ሰላም የቻናሌ ቤተሰቦች እንዴት ናችሁ? ንጋቱ ነኝ ከእንግሊሽ ኢትዮ 24 በዛሬ ፕሮግራማችን ከባለፈው የቀጠለውን ጥያቄዎች አብረን እንሰራለን ማለት ነው። ባለፈ የ8ኛ ክፍል የ2012 ዓመተ ምህረት የሞዴል ጥያቄዎችን ስንሰራ ነበር። የዛ ቀጣይ ክፍል ነው ዛሬ የምናየው። ከጥያቄ ቁጥር 21 እስከ 30 ድረስ ዛሬ አብረን በጋራ ለመስራት እንሞክራለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሱ። አሁን በቀጥታ ወደ ጥያቄዎቹ እንገባለን። ጥያቄ ቁጥር 21 The photographer told dash ባዶ ቦታ ነው ያው to sit in front of the decorated flower. A hers, B them, C themselves, D his. ሞክሩ፣ ከስር በኮሜንት ተሳተፉ። እሺ ትክክለኛው ምላሹ ቢ ላይ ያለው ኦብጀክት ፕሮናውን ዜም የሚለው ነው። ዜም የሚለውን ስናስገባ አረፍተ ነገሩ የተሟላ ይሆናል፣ ሴንስ ይሰጣል ማለት ነው። ስለዚህ the photographer told them to sit in front of the decorated flower. So the answer is B. Question number 22. Coronavirus is the most dangerous disease in the world. So we dash go carelessly. Coronavirus ያው በዓለማችን ላይ በጣም አደገኛ በሽታ ነው የሚል ሐሳብ ነው የያዘው። ስለዚህ የትም ቦታ ስንንቀሳቀስ ጥንቃቄ ያስፈልጋል። እንደዚሁ በቸልተኝነት ያው መጓዝ እንደሌለብን ነው እዚህ ጋር የሚለው። ስለዚህ ትክክለኛ መልስ ነው የምትሉትን እናንተ ታሰፍራላችሁ። A had better, B need to, C must, D ought not to. እሺ ሞክሩ። ይህን አረፍተ ነገር የተሟላ የሚያደርገው ዲ ላይ ያለው ነው። ought not to. Coronavirus is the most dangerous disease in the world. So we ought not to go carelessly. በዓለማችን ላይ ይህ በሽታ በጣም አደገኛ መሆኑ ይታወቃል። ስለዚህ ስንጓዝ በቸልተኝነት መሆን የለበትም። በቸልተኝነት መሆን እንዳሌለበት ነው ማለት ነው። እሺ ስለዚህ ትክክለኛ ምላሹ ዲ ላይ ያለው ነው። ጥያቄ ቁጥር 23 question number 23 The soldiers dash they wear colorful uniform are strong. A which, B whose, C whom, D what. Try. በኮሜንት እናንተም ከስር ተሳተፉ፣ ይጠቅማችኋል። መልሱን ደግሞ በጋራ አብረን እናያለን ማለት ነው። እሺ ትክክለኛ ምላሹ ሲ ላይ ያለው whom ነው። ሲ ላይ ያለው ኦብጀክት ፕሮናውን ነው። እሱን ስናስገባ አረፍተ ነገሩ የተሟላ ይሆናል ማለት ነው። The soldiers whom they wear colorful uniform are strong. So the answer is C. Whom. Question number 24. He dash give her some if she dash strawberries. A would, likes, will, liked, would have, liked, would, liked. እሺ ስለዚህ አንደኛው ወርድ አንደኛው ላይ ይገባል።
ሌላኛው ደግሞ ሁለት ዳሽ ነው ያለው። ስለዚህ በጥንቃቄ ምረጡ ማለት ነው። በተለይ ኮንዲሽናል ሴንቴንስን ማወቅ ያስፈልጋል እዚህ ጋር። ያንን ካወቃችሁ የትኛው የቱ ጋር እንደሚገባ በትክክል መለየት እንችላለን ማለት ነው። ኢፍ ክሎዝ እና ሜን ክሎዙን በደንብ መለየትም ያስፈልጋል። እሺ ሞክሩ። እሺ ትክክለኛ ምላሽ የሚሆነው ዲ ላይ ያለው would እና liked የሚለው ነው። ምክንያቱም ኢፍ ክሎዙ ሲምፕል ፓስት ከሆነ ሜን ክሎዙ ደግሞ would plus verb one ይሆናል ማለት ነው። ስለዚህ he would give her some if she liked strawberries. ኢፍ ክሎዙ ሲምፕል ፓስት ነው። ሜን ክሎዙ ደግሞ would plus verb one ሆነ ማለት ነው። verb one ሆነ። ስለዚህ ዲ ትክክለኛው ምላሹ ነው ማለት ነው። question number 25. A few girls in our school dash piano every Saturday. A. Play. B. Are playing. C. Plays. D. Have played. እሺ ተሳተፉ፣ ሞክሩ። በዚህ ስቴትመንት እኛ መጠቀም ያለብን ሲምፕል ፕሬዘንት ቴንስ ነው። ሰብጀክቱና ቨርቡ ደግሞ የግድ መስማማት መቻል አለበት። ያንን ከግንዛቤ ያስገብታችሁ ሞክሩ ማለት ነው። እሺ ለዚህ ትክክለኛ ምላሹ የሚሆነው ኤ ላይ ያለው ፕሌይ ነው። ሲምፕል ፕሬዘንት ቴንስ ነው የምንጠቀመው። ሰብጀክቱና ቨርቡ መስማማት አለበት። እዚህ ጋር a few girls in our school ነው የሚለው። ስለዚህ girls የሚለው ሰብጀክቱ ፕሉራል ነው፣ የሚወስደው ቨርብ ፕሉራል መሆን ስላለበት a few girls in our school play piano every Saturday ሃቢቹዋል ነው ማለት ነው። ሁልጊዜ ቅዳሜ በመጣ ቁጥር እዛ ትምህርት ቤት ውስጥ የሚገኙ ተማሪዎች ያው ፒያኖ ይጫወታሉ ማለት ነው። መቼ ቅዳሜ በመጣ ቁጥር ማለት ነው። ስለዚህ ሃቢቹዋል ነው። ትክክለኛ ምላሹ ኤ ላይ ያለው ነው የሚሆነው። እሺ question number 26. ዮናስ is dash tall boy እንደገና ዳሽ አለ። he can play handball and football very well. A. so that. B. so C. such that ያው ሁለት ዳሽ ስላለው ነው። D. such ከዛ በኋላ ስላሽ ብሎ that። ሞክሩ። እሺ question number 26 ትክክለኛ ምላሹ የሚሆነው ዲ ላይ ያለው ነው። ሰቼ የመጀመሪያው ባዶ ቦታ ላይ ይገባል። ከዛ ሁለተኛው ባዶ ቦታ ላይ ዛት የሚለው ሲገባ አረፍተ ነገሩ የተሟላ ይሆናል ማለት ነው። ስለዚህ ዮናስ is such a tall boy that he can play handball and football very well. እሺ ወደ ቀጣዩ ጥያቄ ስናመራ question number 27. Africa is larger than Antarctica. However, it is dash Asia. A. as large as. B. not so large as. C. not so small as. D. so small as. እሺ ሞክሩ። እሺ ያው የአፍሪካን ኮንቲነንት እዚህ ጋር ኮንሲደር እያደረገ ነው።
ከአንታርክቲካ ያው ገዘፍ ይላል የአፍሪካ ኮንቲነንት ማለት ነው። ነገር ግን ብሎ ከኤዥያው ግን ሲነጻጸር የአፍሪካው ትንሽ ወረድ ይላል ማለት ነው። ሶ ይሄንን ስቴትመንት ሊያሟላልን የሚችለው እኩል አይደሉም ማለት ነው። የትኛው ይበልጣል? የኤዥያው እዚህ ጋር እንደሚበልጥ ኖሽን እየሰጠን ነው፣ አይዲያ እየሰጠን ነው። ስለዚህ ትክክለኛ ምላሹ የሚሆነው ቢ ላይ ያለው ኖ ሶ ላርጃስ፣ እኩል ላልሆኑ ነገሮች ያው ኖ ሶ አስ እንጠቀማለን። ስለዚህ አፍሪካ is larger than Antarctica. However, it is not so large as Asia. So the answer is B. Question number 28. Question number 28. I know the teacher. He spoke dash and clearly. A. Loud. B. Louder. C. Loudly. D. Louds. ሞክሩ ተሳተፉ በኮመንት ከስር። ለዚህ ቻናልም ያው አዲስ ከሆናችሁ ሰብስክራይብ ማድረግ እንዳረሱ። ሰብስክራይብ ስታደርጉ የደውል ምልክቷንም ኦን ማድረጋችሁን እንዳረሱ፣ ምክንያቱም ቪዲዮ ስለቅ ኖቲፊኬሽን ይደርሳችኋል ማለት ነው። እና አመሰግናችኋለሁ። ተሳተፉ በኮመንት ከስር። እሺ መልሱ የሚሆነው ሲ ላይ ያለው ነው የሚሆነው። ስቴትመንቱን የተሟላ የሚያደርገው ሲ ላይ ያለው ነው። I know the teacher, he spoke loudly and clearly. ስለዚህ question 28 ትክክለኛ ምላሹ የሚሆነው ሲ ላይ ያለው loudly የሚለው ይሆናል ማለት ነው። እሺ ወደ ቀጣዩ ጥያቄ እንገባለን። Question number 29. The man went to the butcher and bought dash for his lunch. A. Meat. B. Meat. C. Meat. D. Shoes. A. Meat. B. Meat. ስፔሊንግ ይለያያሉ ግን ድምጻቸው ያው ተመሳሳይ ነው። C. Meat. D. Shoes. ያ ቡቸር ምን እንደሆነ ታውቃላችሁ ብዬ ተስፋ አደርጋለሁ። ስጋ ያው የሚሸጥ ወይም ደግሞ ሉካንዳ እንደዛ ነገር። ስለዚህ ስጋ ቤት ተኪዶ እንግዲህ ምን እንደሚገዛ ይታወቃል። እሺ ትክክለኛ ምላሹ የሚሆነው ኤ ላይ ያለው ነው። The man went to the butcher and bought meat for his lunch. So ኤ ላይ ያለው ትክክለኛ ምላሹ ነው የሚሆነው። እሺ ጥያቄ ቁጥር 30 question number 30. Although the summer season is very cold in Addis Ababa, the dash has been very good this month. A. Weather. B. Waiting. C. Weather. D. Wealthy. እና ሲ ላይ ያለው ያው ድምጻቸው በተወሰነ መልኩ ይመሳሰላል፣ ግን ያው መለየት ያስፈልጋል። ትክክለኛ ምላሹ የሚሆነው የትኛው ነው? ስለ አየር ሁኔታ የሚነግረን ቃል ኤ ላይ ያለው ነው ወይስ ሲ ላይ ያለው? እስቲ ሞክሩ። እሺ ትክክለኛ ምላሹ የሚሆነው ሲ ላይ ያለው ነው። የአየር ሁኔታ የሚለውን ነው ያው
ፍቺው ወደ አማርኛ እንትን ስንለው ስለዚህ ሲ ላይ ያለው ትክክለኛ ምላሽ ነው የሚሆነው although the summer season is very cold in Addis Ababa the weather has been very good this month so the answer is C H የሌለበት ማለት ነው ያው W E ብሎ የሚጀምረው ትክክለኛ ምላሹ ነው እንግዲህ የዛሬው ይሄንን ይመስላል ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳረሱ በሌላ ቪዲዮ በቀጣይ እስከምንገናኝ ድረስ ቻው ጤና ይስጥልኝ ባይ ባይ